ሁነቴን ነው በየመንደሩ የዞር ሰርግ ይኖራቸዋል ድግስሳል ያልሽ ለምን አታከራዩም አይመለከቶትም ዴ ከፈለጉ ቀበሌ ሄዱና በድምጽ ብክለት ከሳሱኝ እሺ ይጄ በእናት የቀበሌ ምናም ሙድን የሚመቸኝ ሰው አይደለሁ አንቺው እንደለመድሽ እጣቢ ደፋችብኝ ገላመጠችኝ ባይኗቂ ጣየችኝ ያልሽ መካሰስ ተቻለሽ ኦኬ ካብዳሉ የዛሬና አድርገውና ዛፍ ጥላ ስራል ነበር እንዴ ባውጫጭኝ የሚካሰሱት ውያያቴ አውጫጭኝ በመቅረቱ ቅራለሽ እንዴ በቃ የተተከለው ችግኝ ይደግና ዛፍ ሲሆን እዚያው ዛፉ ስር መጥቼ እካሰሰሻለሁ ከሰ በርቆ እርሶ ቀላል ወንጀል ለመስራት ያብቃዎት እንጂ ይሁሉት ዛፉን አፈላልጊ አመጣሎታለሁ ሐሳብ አይግባው አልሰማሽም እንዴ አንቺ ደረጃ እኮ ወደ ከፍተኛ ዲቪዚዮን አደገ እኮ ዛፍ ጥላ ስር ምናለን አይ ለፍቅረኛሞች ምናምን ተውንላቸው የት ነው ባኮት ከፍተኛ ዲቪዚዮን አንቺ ምን ሆነሻል የራስሽን አፕዴት አርጊው እንጂ ወደ ዘመናዊነት እንዴ እንደዚህ ቆመሽ ከቀረሽ ነግሬሻለሁ የሰማዕታት ሐውልት ነች ብለው ዱላ ይዘመቱ ያፈርሱሻል ለምን በግሬደር አፈርሱኝም ዘመናዊ የምሆነው በመሰራ ወንጀል ነው ታዲያስ እንዴ ሰሚ በዚህ ጊዜ እኛ የምንሰራውን እረቀቅ ያለ ወንጀል እንኳን የመንደር ሽማግሌ ሊዳኘው ይቅርና ከፍተኛው ፍርድ ቤት ራስዎ ያቀው ፍርድ ቤት ካላወቀው የርሶን ወንጀል በፈጣሪ ነው የሚዳኘው እንዴ ማሰር ራስዎ አረጋጊ እንዴ እዚህ አሃ እርሶ ሳውዬ እንዴ የምክር ቤት አባል ሆነው እኛ ሳናውቅ ያለ መከሰስ መብት ተሰጥቶት እንዴ? በእኛ አይን ሲታይ እኮ የምክር ቤት አባላት ያለ መከሰስ በጣም ብላኔ እርሶ ነው። ሲሰርቁ ከተገኙ ማንቁርቶ ተይዞ ዘብጥያ ነው የሚወርዱት። ዘብጥያ? አዎ። ጥያ። ይሄ ጥያ ትክል ድንጋዩን ቦርቦሮ እስር ቤት ካፋቱ እንዴ? ከፈት ምን ይገርማል በየቦታው የግል እስር ቤት ከመብዛቱ የተነሳ ወደፊት እኮ በነፍስ ወከፍ አንዳንድ ነው የሚደርስ ሰሜን አንዳንድ አይደለም ሁለት ሊደርሳችሁ ይችላል የኔ አይነቱ ግን በጭራሽ እስር ቤት አይገባም እና ቤተ መንግስት ነው የሚገቡት አይው ማሜ እስር ቤት ገባን ነው ማረፊያ ቤት ገባ ተብሎ በስም እንዴት እንደተለየ ታውቃለሽ እርሶ መቼም የሚሉት ነገር አያጡ እስቲንገሩኝ በምንድን ነው የተለየው? አይወልሽ አነስተኛና ጥቃቅን ሌባው እስር ቤት ገብቶ ደቦቃ የተኛ ደያስ እየበላ ሲታሰር እሺ እናንተ ደረጃ ሌቦችስ የት ነው የምትገቡት? እኛ ደግሞ በቪአይፒ ሌቭል ማረፊያ ቤት ውስጥ እንገባለን። ምን ላርግ ብለሽ ነው? ወላጆቼ በተመጣጠነ ምግብ ሳይሆን በተመጣጠነ የዱላ አይነት አናታናቴን እየቀጠቀጡ አሳድገው ይሄው ቀረጨችሁልሽ አናታናትሽን መቀጥቀጥ እንዲካሳመረሽ መቅድሙሽ ዱላ ይስማማሻል ማለት ነው ሄጅ ዱላ ይስማማኛል ሌላ ሰው ብሎሽ አያውቅም አይ ሌላ ሰው እንኳን ብሎኝ አያውቅም ግን አናታናቴን መቀጥቀጥ ካሳመረኝ እስኪ ወላጆቼን ቀጥሉበት ልበላቸው ከተገኘ በቀን አንዴ ደብለቅ ቢያደርጉሽ ጥሩ ነው ታዲያ ድብለቃው ከምግብ በፊት ነው ከምግብ በኋላ ዱላ በደም ስርሽ ገብቶ በደም እንዲሰራ በባዶሽ ጥሩ በእውነት ውዳ ጓደኛዬ የብዙ አመት የመቀጥቀጥ ልምድሽን ስላካፈልሽ በጣም ነው ማመሰግነው ኧረ እኔ ተቀጥቅጬ አላውቅም ኧረ ተይኝ እናትሽ ልብሽ እስኪጠፋ በደም ተቀጥቅጠሻል ተቀጥቅጬ አላውቅም አልኩሽ እኮ ሊያውም በልጅነት ሻመደም ስለነበርሽ አዋራው እንዳይሆን ውሃ ያርከፈከፉ ነበር የሚቀጣቀጡሽ የራስሽ ነው መንገሪ አረ አይደለም አንቺ ነው እንዴ ቆይ ስለኔ መቀጥቀጥ እኔ ነኝ ወይስ አንቺ ምን እናቀው አይ እሱማ አንቺ ነሽ
ዱላ ሲበዛ ያደንዛል አሉ። ምናልባት ደንዘሽ ዱላው አልታወቅ ብለሽ ይሆናልላ። እሺ የማይዘረዘረው ዱላ ፒስ ነው? አረ ምን ፒስ ነው? በሶ ራሱ እንደኔ አይበጠበጥ። አባቴ በፎንቃ መጠለፍ እኮ ከምግብ ጥያቄ ወጥተው ማከለኛ ደረጃ ላሉ ሰዎች የሚሰጥ ጸጋ እኮ ነው። አረ ባክሽ ዳ ፍቅር አይዞም ይያልሽ ነው? አዎ ሆርሲ ጠግብ ነው ብዙ ነገር የሚያምረው። አረ እኔም የምግብ ጥያቄ ለመመለስ ስል እኮ ነው ጉዳይ ቀላል ነው ብዬ ክሉ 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 ስል በፉንቃ ሟቾኝ ይቀርው። ግን እኮ ፉንቃ የሚያጭ ነፋፍቶሻል እንጂ ነፍቶኛ የምሬን ነው። ተነፋፍተህ እኮ ሞተረኛ ትራፊክ መስላል። እንግዲህ እኔንም የነፋኝ ፎንቃ አንቺንም ይንፋሽ። አሜን አሜን ይንፋኝ። እስኪ ፎቶ አናሽፈኝ። እቺ ትልሽ በምን ያታምር? እቺ ነች እንዴ? አዎ እቺ ነች። ይኸውልሽ የበብንዬን ጉዳይ እንደምንም ብለሽ ካላሳካሽልኝ ለሀገርም ለወገንም ለራሴም የማልጠቅም ዜጋ ሆኜ ከሽፌ መቅረቴ ነው። አረ ምንም እንዳታስብ። በቃ ከዚህ ደቂቃ በኋላ ሚስት ሆናለች። በቃ አይደል? እንዲሁ በቀላሉ ሚስት ሆናለች? ያው በቀላሉ አንተን የመሰለ አግኝታ ነው እንዴ? አረ እኔ ሙገሱ ይቅርብኝ። ቀለል አድርገሽ ሚስት ሆናለች አልሽው። እንደ አንቺ ፈላጊ ያጣች መስሎሽ ነው አይደል? ኩኩንያም ማን ነው? እኔ ነኝ ፈላጊ ያጣሁት? ውይ ፈላጊ ያጣሽ አልኩ እንዴ? እና አራታጭም እንዴ? የቸገረው እንኳን አንቺን አይደለም እርጉዝ ያገባል እኮ። አይ ዳፍንታ ፎንቃ ጉራ አድርጎህ ነው እንጂ እኔ ከዚህ አንሳለሁ? አረ መች ወጣኝ። ታንሻለሽ አታንሽም የምትባዩ እኮ መጀመሪያውኑ ለውድድር መቅረብ የምትቺ ስትሆኝ እኮ ነው። ማለትማ የጦጣ ቁንጅና የሚለካው በጦጦች የቁንጅና ውድድር ላይ ነው። እና ምን ለየው? ማረፊያ ቤት ስሙ ተለየ እንጂ ያው እስር ቤት ነው። ውስ አይደለም ማዘር፣ ማረፊያ ቤት ያለው እንክብካቤ እኮ ስላልገባሽ ነው። ስሚ፣ ከላይ በጀት ከስር በእግረኛ ጠብ እርግፍ እያሉ ምን እናርግላችሁ ሲሉ እኛ አባይ ላጥ ቡላችን ደፈቅ አለን። ኤይ ወዲያ የማይመስል ነገር አውሩ። እንኳን ሰረቃችሁ ተብሎ ነው እንዲህ አይነት እንክብካቤ የሚደረግላችሁ? አንቺ እንክብካቤውን ታያለሽ እንዴ? ጸዳ አያለ ላቦር ተጣበሽ እንጂ ልማታዊ ሌባ ተብለሽ ትሸለሚያለሽ። በለው ለሌባ ሽልማት ምን ይለናል? ስሚ፣ ከፈለግን ደግሞ ጠዋት እንደ መንግስት ሰራተኛ ገባ ብለን ፈርመን ተመልሰን 5 ስታር ሆቴላችን ጀጥ ብለን እንተኛለን። ኦኬ? ሰርቀው ነው በኮሮና ተይዘው ነው ሆቴል የሚገቡት? እቺ ሴትዮ ቻፓ ካለ በሰማይ መንገድ አለ ሲባል በአውሮፕላን መሄድ መስሎሽ ነው እንዴ? ለኛ የሚደረገው እንክብካቤ ልክ እንደ አየር መንገድ ስለሆነ እኮ ነው። አረ እርሶ ሰውዬ አይቦትረፉ። ሌባ ይዋረዳል እንጂ ማን ነው የሚያከብረው? አረ አያቴ በእናትሽ የድሮ ስርዓት ናፋቂ አትሁኚ። አቦተ ለወጫ አልለወጥ እናትን ለወጫ እናንችን ለመለወጥ ነው ጫካ ለተባለሽ? ኦ ድንቄም ለውጥ። ስሚ ልንገርሽ፣ ሚቤት የሆነ ቻፓ ከለመጣት ደግሞ የማያከብርሽ ሰው የለም። ዳኛው ራሱ ያንቺን ፋይል አቅፎት እንደሚተኛ ሚስቱን እንድች ብሎ ያቀ እንዴ? አረ እውነት አለው። ለጥንቃቄ ሲባል አገር የቦጠበጠን ሌባ ፋይል አቅፎ መተኛቱ አግባብ ነው? አያያቴ መች ለሀገር አስቦ መሰለሽ እንደ ፋርማሲ እባብ ተጠምጥሞ የሚተኛ እና ከሚስቱ ተጣልቶ ትራስ አቅፌ ከምተኛ ፋይል አቅፌ ልተኛ ብሎ ነው? ማዘር ሚስልሽ ሚሚ የሚል የሴት ስም የጠራው መስሎሽ ነው እንዴ? ሚሊዮን ብር ማለቴ ነው። አረ ለምን ቢሊዮን አይሆንም? እጂ ስበይ። የምን ነው አንቺ በጣም ቁጥር ተዳፈርሽሳ። ቢሊዮን ትላለች እንዴ? ባን ቆጥረውም እንጥራው እስቲ። ምን አናደዱት? በቃ መጥራት ከፈለግሽ የሰው ስም አለልሽ ሚሊዮን የሚል ሚሊዮን
ቢሊዮን እያልሽ አገሩ መዞር ትችያለሽ። በዋጋ ግሽበቱ ምክንያት ቢሊዮን የሚባለውም ስም በቅርቡ ይመጣል። እሺ ስሚ፣ ለማንኛውም ያርግልሽ። ዳኛው ግን ከሚስቱ ይበልጥ የእኛም ፋይል ለምን አቅፎ እንደሚተኛ ታውቂያለሽ? ጸዳካለው ከለመጠጥ ነው ብር ላይ የድርሻውን ስለሚካፈል ነው። ምን ሰምተሻል? ለማንኛውም በጣም ስለተስማማሽ ወላጆችሽ ከደከማቸው እንኳን ከፍለሽ እንኳን ብትቀጠቀጭ ያዋጣሻል። አረ የምን መክፈል ነው? ወጥቻውን እዛ ጋር ዳውን ዳውን ብል በነጻ የፈለኩበት እያማረጠ የሚቀጠቅጠኝ ይጠፋል ብለሽ አራፍጥኝ። የምን ጂም የምን ዳይት ዱላ እንደዚህ ቦቀቅላ ልጅ ያስመሰለሽ ታንጂ ቦቀቅላን ያስመሰለ መቅድሙች ምቾት ያንገላታት አንድ ፍሬ ልጅ ቆን የመሰለሽ። አረ እንደው ቁርጠትና ቁርጥማት የተፈራረቁ ያንፈራፍርሽ ደሞ ምኖሽ ታይማክሽ እቺ ተመችቶሻል ህፃንም ትመስዩ ምናምን ጭዊ ከኋላዋ ኃይለኛ ጩቤና ገጀራ የቀላቀለች ሾርኒ ነች። አረ ምንም ሾርኒ አይደለም። ሾርኒ ነው ባክሽ፣ እኔ ሲገሸልጡ ይመቻጣውት ከመሰለሽ። እሺ ይኸውልሽ፣ እኔ ፈላም ግብዳም አልመስልም። እኔ እንደ ትክክለኛው እድሜ የ21 ዓመት ኮርዳ ነው የመስለው። ከአንቺ ከመጣማ እኔ እንደ ቅድሙ ለቅሶ ልድረስሽ ብዬ ነው እንጂ 21 ሳይሆን 41 ዓመቷን ያጣጣመች ጎልማሳ ነው የምትመስለው። ይሄ መሰለኝና ደሳለኝ እኮ ነው ሀገር ያጠፋው ማለት። በቃ እኔ 21 ነኝ አልኳት። 21 ነኝ እንዴ? አረ መቅዲ ነውር ነው፣ ክችች አትበይ እንዴ። ቀላል ክችች እላለሁ። 21 ላይ ክችች ብሎ መቅረት ተፈጥሮ ያመጣችብኝ ግዴታ ማለት። አታውቂም እንዴ? ምኑ ነው ማላቅ? ሴት ልጅ እኮ ከትዳር በፊት 21 ዓመት ብቻ እስኪሞላት ነው የምታድገው። ከ21 ዓመት በኋላስ? ምንም በኋላስ የለውም። ባሉ እስከሚገኝ ድረስ 21 ላይ ፍሬ ሲቲቲት አድጋ ነው የምትቆመው። እሺ ባሉ ከተገኘ በኋላስ? ባሉ ከተገኘ በኋላማ የጋብቻ አንቨርሰሪዋ ከእድሜዋ በልጦ እንዳትዋረድ ካቆመችበት 21 22 23 እያለች ታድጋለች። ጭባ እስኪ አምጣትና ከኔ ጋር ትወዳደር። አረ አላረገውም። የእሷን ቁንጅና አይተሽ ስንት ዓመት ተከባብረሽ ከኖርሹ ፊትሽ ጋርማ አላጣላሽ። እስኪ ድጋሚ ፎቶዋን አሹፈኝ። ይህኔ እንደ ትንጣጠቀ ጭቃ ቤት በኩንታል ሜካፕ ፊቷ ቻክ የተደረገ ነው። ለሜካፕም እኮ የሚይዝ ፊት ያስፈልጋል። አንተ የእኔ ፊት ነው ሜካፕ የማይዘው? እንድነግርሽ ነው የጠየቅሽ? አዎ ንገረኝ። አረ እኔ ቅርብኝ፣ ግፍ አልናገርም። ምኑ ነው ግፍ? ፊትሽ ነዋ። ወልደው ሳያበቁ በሰው ፊት አይሳቁ ይባላል እኮ። ግፍ አናግረሽኝ ይሄ ፊትሽን ልታስደግምኝ ነው እንዴ? አግኝተ ነው እኮ ያንቺ ፊት። አዎ ይህንን ፊት ሳስበው ሳስበው ስለ ፊትሽ ያለሽ ግንዛቤ በጣም የተዛባ ነው። ለምን ተመርምረሽ ራስሽን አታውቂ? በሽታ መሰለ እንዴ ተመርምሬ ራሴ የማውቀው? ያው በይው። ስማ እንኳን የኔ ፊት ያንተም ጣቂ ሜካፕ ይዛልሽ። ልክ ነሽ። የእኔ ቂጥ ሊይዝ ይችላል፣ ያንቺ ፊት ግን ሜካፕ በዱለንቲ ካልተበጠበጠ በስተቀር የሚይዝ አይመስለኝም። ለነገሩ አሁን ፎንቃ እንደ መጋኛ ዙሮብህ ከችኳ ውጭ ስለማይታየ እንኳን የኔን ፊት የእናትንም ፊት ትክዳለ። ቀላል እክዳለሁ። ምን አዋ መጽሐፉም ሰው እናትና አባቱን ይተዋል ከሚስቱ ጋርም ይጣበቃል ይላል እኮ። ምን ምን ምን? የቱ ጋ? ዳርዳሩ ላይ ነው ወይስ መሀሉ ላይ ነው የሚለው? ዳርዳሩ ይሁን ማልማሉ አላቅም፣ ብቻ ይላል። ዶላርዬ፣ መጽሐፉ ቢልም በዚህ ሁኔታ መርዝ ማስቲሽ ቀብተው በ12 ቁጥር ሚስማር ከበእምነት ጋር ቢመቱ ማትጣበቅ። እሱን ታያለሽ። እኔም እናቴንም አባቴንም ማንንም ትቼ ማለት ነው ከበምኒ ጋር መጣበቅ ነው የምፈልገው። ግን ይሄ ጥቅስ እውቀትሽን ያገኘሽው አንብበሹ ነው ወይስ እንደ ዘመኑ ሰባኪ ያንን ባዮች መጽሐፉን ቀደሽ በልተሹ ነው? እንዴ ኧረ አይዞሽ አትደንግጪ። ያን ያህል እኮ ጨካኞች አይደለንም። ብቻችን እናንበላም፣ ተካፍለን ነው ምን በላም። ወገባችሁ ይታጠቅ።
ይሆናል። ለምን ወገባችን ተሚካፈል ገንዘቡን አንካፈለውም? አንቺም ደግሞ እርግማንሽን ቆጥቢ አታባክኝ። ወይኔ አገሬ፣ እናንተው ዳኛ እናንተው ቀማኛ ሆናችሁ አገሬን በዝብዛችሁ ራቁቷን አስቀራችሁ። ለምን ራቁቷን ትቀራለች እንዴ? ከውጭ የመጣን ዘራፊዎች አይደለንም ወገነን። በቃ እኛው ፈንድ አርገን ሸፈን እናረጋታለን። አንፈልግም። ፈንድም በጀትም ካስፈለገ ከመንግስት እንጂ ከሌቦች አንወስድ። አቤት ምን አልሽ አንቺ? እና እስከ ዛሬ የኖርሽው በመንግስት ፈንድ ነው? እና ባስማት ነው? በይው ባስማት ነው እንጂ በመንግስት ፈንድ አንድ አባወራ 18 ቤተሰብ ሊያስተዳድር አይችልም። ይችላል። እኛ በላባችን በወዛችን ያገኘነው ስለሆነ በእግዚአብሔርም ዘንድ ይባረክልናል። ይሄ አንቺ ደግሞ መባረክና መንበርከክን ለይ። የዕለት እንጀራዬን ካልሰጠ ብለሽ ከፈጣሪ ጋር ግብ ግብ የምትይዝ ሴትዮ ስለመባረክ ታወሪያለሽ እንዴ? አውላለሁ። እኛ በጸሎታችን እንኖራለን። እናንተ ብትፈልጉ እየዘረፋችሁ ከሌቦች ፈንድ እየተደረገላችሁ ኑሩ። እኖራለን። እንኳን እኛ ስሜ ኮሎምቢያ የምትባል አገር እስኮባር ከተባለ ማፊያ ነው በጀት የሚበጀትላት። ሃሃ የእርሶም የወደፊት እቅዶ የክፍለ ከተማችን እስኮባር ለመሆን ነዋ። በትክክል ተመልሷል። እንዲያውም ሰሞኑን በጋዜጣ አሳውጄ ስሜን ከኃይሉ ወደ እስኮባር ላስለውጥ እያሰብኩ ነው። ታዲያ ምን ችግር አለው? በጋዜጣ እስኪያሳውጁ ድረስ አቶ እስኮባር እያልን እንጠራዎታለና። ታንኪው። ይሄ ልማታዊ አጋርነትሽ እኮ ነው ጎረቤትሽ እንደሆን የሚያደርገኝ። በሉ አቶ እስኮባር እዚያው እራሶትን ይቻሉ፣ እኔን አነካኩኝ። አይነካኩኝ አዘር እንዲ ጎረቤቴ ያልኩ እንጂ ባለቤቴ ያልኩ እንዴ? ሳይያዙ ነበር ሳይያዙ። ከተያዙ በኋላ ብዙ ነው መዘዙ አሉ። ዛሬ ፎንቃ አጃጅሎኝ ብታገኘኝ ሙርቲ ይጅብኝ። አረ ዶላር ላሽ፣ እንደዚህማ ሆድ አይባስም። አረ አይደለም ሆድ፣ ጨጓራ፣ አንጀት፣ ኩላሊት የሚብስ ከሆነ ይባሰኝ። ለበብኒ ፍቅር ስል የምከፍለው መስዋዕትነት ነው። እሺ ታው ዶላር፣ ሌላ የሆድ እቃዎችን እንደፈለግ ሆድ አስብሳቸው፣ ኩላሊትን ግን ጠብቀ ያዘው። ልጅቷ ገንዘብ የምትወድ ከሆነ ይኸውልህ አውጥተህ ትቦሽረዋለህ። አቦ በቃሽ። ይኸውልሽ ኦባሳንጆ ለአደራዳሪነት ቢመጡ የማንታረቀውን ጸብ ነው የምንጣለው። ጨርሻለሁ፣ አመሰግናለሁ። አሁንም ድጋሚ ልታጨበጭብ ነው እንዴ? አሁን ምን ብዬ ማጨበጭብ? እንደምስ ምን ይሁን ብለሽ ነው ያጨበጨብሽው? አረ ሞራል ድጋፍ በጭብጨባ አቀለጥሽ እኮ። ሳላስበው ስሜታዊኛ ጨበጨብኩ። በቃ አረ ይሄ ጭብጨባ ከስሜታዊነት ያለፈ ነው እንዴ? ትንሽ እኮ ልልታ ብትጨምሪበት አነስተኛ ሰርግ ያደምቃል።